ይጠይቃል። አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ አበበ ይባሉ ከመተማ አካባቢ መጣ ሰው ሽፍታ ነገር እሱ ነው። አንዱ ደግሞ እንደ